ስለዚህ አንድ ሰው መጀመሪያ ወደ መንፈሳዊ ህይወት መግባትን ሲያስብ የክርስትናን ህይወት ለመኖር ሲያስብ ይሄንን ህይወት የእውነት እንደሚሻው በልብ ውስጥ እግዚአብሔርን መሻት እንዳለ መጀመሪያ ራሱን ፈትሾ ራሱን ጠይቆ መሆን አለበት። ይህች ሴት እውነት ሴቷ አብርሃም ልትባል የምትገባ ሴት ናት። ይህች ሴት በሞዓብ አገር ልክ አብርሃም በከለዳውያን ኡር ይኖር እንደነበረ እሷም በሞዓብ አገር ጣዖት በሚመለክበት ሀገር፣ እግዚአብሔር በማይታወቅበት ሀገር ትኖር የነበረች ሰው ናት። በመጽሐፍ ቅዱስ ከተመዘገቡ በጣም እጅግ አስደናቂ ከሆኑ ታሪኮች አንዱ የዚህ ሴት ታሪክ ነው። መጽሐፉም በራሷ ስም ነው የተሰየመው። መጽሐፈ ሩት ተብሎ በእሷ ስም ነው የተሰየመው። ሩት በሞዓብ ሀገር ስትኖር እንግዲህ ሞዓብ ማለት እግዚአብሔርን የማያውቁ በራሳቸው መንገድ እነዚህ እነ ሞሎክ የሚባሉ አማልክትን ወይም ጣዖታትን ያመልኩ የነበሩ ህዝቦች ናቸው። እንደውም በጣም ይጠቀሳል፣ ይሄ የሞዓባውያን አምላክ ተብሎ በተደጋጋሚ ይጠቀሳል። ለነ ንጉሥ ሰሎሞን መሰናክል ምክንያት የሆነ አንዱ እሱ ነው። ንጉሥ ሰሎሞን በኋላ የጣዖት ቤት ሰርቶ ከሚስቶቹ ጋር ሲሰግድ አንዱ ሰግዷል ተብሎ የሚታሰበው ለዚህ ለሞዓባውያን ጣዖት ነው። እና በዚህ ሀገር ነበር ትኖር የነበረችው ይቺ ሴት። እና ባሏ ሞቶባት አማቷ ልጆቿንና ባሏን ቀብራ ወደ ሀገር ይመለሳሉ። አሁን የቀረኝ ነገር የለም፣ በስደት ያተረፍኩት ነገር ቢኖር ቤተሰቤን ማጣት ነው። ባሌም ሞቷል፣ ልጆቼም ሞተዋል። ስለዚህ ሀገሬ ገብቼ የሚያውቁኝ ካሉ ወደ እነሱ ተጠግቼ የመጨረሻውን የእድሜ ቀናቶቼን እኖራለሁ ብላ ወስና ወደ ሀገሯ ለመሄድ ስትነሳ የልጆቿ ሚስቶች ተከትለዋት ነበር። ግን ከዚህ በኋላ እኔ እኮ ልጅ ወልጄ ልሰጣችሁ አልችልም፣ በቃ እኔ ራሴ አሁን ጉድጓዴ የተማሰ ልጤ የተራሰ ሴት ነኝ። ከዚህ በኋላ እኔ ልጅ ወልጄ እንኳን ልስጣችሁ ብል እነዛ ልጆቼ ደርሰው እናንተን እስኪያገቡ እናንተ ትጠብቃላችሁ ወይ? ስለዚህ እኔ ጋር ተስፋ የለም። እኔ ጋር ተስፋ ስለሌለ ተመለሱ፣ ወደ አባቶቻችሁ፣ ወደ ዘመዶቻችሁ ተመለሱ፣ ወደ ቤታችሁ ተመለሱ ስትላቸው አንደኛዋ ስትመለስ፣ የአንደኛዋ ልጇ ሚስት ስትመለስ፣ ሩት ግን ምን አለቻት? ልክ ነው፣ አንቺ ወልደሽ ለእኔ ባል የሚሆን አሁን ልታደርሽልኝ እንደማትች አውቃለሁ። ያ አይደለም ችግሩ፣ ግን አንድ ነገር ነው የምፈልገው። እኔ ህዝብሽ ህዝቤ፣ አምላክሽ አምላኬ እንዲሆን እፈልጋለሁ። ውስጧ የነበረው ሀሳብ ከትዳር የዘለለ ነበር ማለት ነው። ከትዳር ያለፈ ነገር ነበር ማለት ነው። ይሄ ለጊዜው ከሚሆን ከስጋዊ ሀሳብ የራቀ ነበር ማለት ነው። ኑኃሚንን ምናልባት በዛ በሞዓብ ምድር ተሰደው የሄዱት እስራኤላውያን ኑኃሚንና ቤተሰቦቿ አምላካቸውን በምን ደረጃ እንደሚያፈቅሩ፣ እንደሚፈሩ፣ እንደሚያመልኩ ስታይ ስለነበረ ያ ነገር በልቧ ተቀጣጥሏል። ስለዚህ ያንን አምላክ መሻት በውስጧ እንደነበረ ያሳያል። ያንን አምላክ መሻት በውስጧ ስለነበረ ምን አለቻት? ህዝብሽ ህዝቤ ይሆናል። ምክንያቱም ህዝብሽ የተመረጠ ህዝብ ነው፣ የእግዚአብሔር ህዝብ ነው። ስለዚህ ህዝብሽ ህዝቤ ይሆናል። ከህዝብሽ መካከል እንድቆጠር እፈልጋለሁ። በህዝብሽ መካከል እንድኖር እፈልጋለሁ። በህዝብሽ መካከል ስኖር ደግሞ ዝም ብዬ ሳይሆን መኖር የምፈልገው አምላክሽ ደግሞ አምላኬ ሆኖ ነው መኖር የምፈልገው። ይሄ ቁርጥ ሀሳቤ ስለሆነ አትመልሽኝ አለቻት። በውስጧ ያለውን ከእስራኤል ህዝብ የመቆጠርን አምላኳ እግዚአብሔር ሆኖ የመቆጠርን መሻት በውስጧ ይዛ ነው ሀገሯን ጥላ የሄደችው። ይችም ሴት መስዋዕት ሰውታለች። እንግዲህ ትልቅ መስዋዕትነት ከፍላለች። የከፈለችው መስዋዕትነት ምንድን ነው? የአባቷን ቤት ትታ የዘመዶቿን ቤት ትታ መሄዷን። እንደውም ክቡር ዳዊት ይሄ በመዝሙር 44 ላይ የዘመረውን መዝሙር ልጄ ሆይ ስሚ፣ ጆሮሽንም አዘንቢ፣ የአባትሽን ቤት እርሺ የሚለውን የቀደሙ አባቶቻችን ለሩትም አድርገው ተርጉመው ታይተናል። እርሺ ያላት ያንን የሞዓብን ሀገር ነው። ምክንያቱም ንጉሱ ውበትሽን ወዷልና፣ ህዝብሽ ህዝቤ፣ አምላኬ አምላክሽም አምላኬ ይሆናል ብለሽ ያመንሽውን ይህንን እምነት
ይሄንን የልብ ንጽህናሽን ንጉሱ ወዷልና ብሎ ለርሷም እንደተናገረው ተርጉመው ያስቀመጡ አባቶች አሉና ሩት በዚያ ሁኔታ ነው ወደ እስራኤል ያቀናችው። ወደ እስራኤልም ካቀናች በኋላ እግዚአብሔር ይሄንን መሻቷን ችላላለው። እግዚአብሔር በጥልቅ ለሚሹት ራሱን ይገልጣልና በእውነት ለሚሹት ራሱን ይገልጣልና ሩትን በመጨረሻ መድኃኒታችን ኢየሱስ ክርስቶስ በስጋ ሲገለጥ ወይም ወደዚህ ዓለም ሲመጣ ከመቤታችን ሲወለድ በሱ የዘር ግንድ ውስጥ ከተቆጠሩት መካከል አንዷ ሆና የተገኘች አህዛብን ወክላ የሚገርመው ነገር አህዛብን ወክለው የተገኙ ሶስት ሴቶች ናቸው። አህዛብ የተወከሉ በሶስት ሴቶች ነው። የመጀመሪያ ራኬብን እናገኛለን። ራኬብ ዘማን እናገኛለን። በነ ኢያሱ ጊዜ የነበረችው ያ የኢያሪኮ ግንብ ሲፈርስ የነበረችው ራኬብ ዘማን እናገኛለን። ቀጥሎ ከእሷ በፊት ደግሞ ትዕማርን እናገኛለን። የይሁዳ ልጆችን አግብታ የነበረች ትዕማርን እናገኛለን። ከዛ በመጨረሻ የምናገኛት ሩትን ነው። እና እነዚህ ሶስቱም ሴቶች ከአህዛብ ወገን የነበሩ ናቸው። እና የእግዚአብሔር ቸርነት ከአህዛብ ምድር ጠርታቸው በእነሱ ውስጥ የነበረውን መልካም ነገር ሰዎች ሊያዩት ያልቻሉትን ነገር እግዚአብሔር ተመልክቶ ነበርና ለአህዛብም ደግሞ እግዚአብሔር ምሕረቱን ሊያበዛ ፈቃዱን እንደሆነ አስቀድሞ ምልክት ለመስጠት እነዚህ ሶስት ሴቶች ነው የጠራቸው። እና ከነዛ መካከል እቺ ሩት ልክ እንደ አባታችን ቅድም እንደተረክነው እንደ አባታችን እንደ አብርሃም የአባቷን ቤትና ዘመዶቿን ሁሉ አገሯን ሁሉ ጥላ ለሀገሩ ባዳ ለሰው እንግዳ ወደሆነችበት አገር እግዚአብሔርንና ባለ ተስፋን ሕዝብ ብላ ነው የሄደችው። ተስፋ ያለውን ሕዝብና እግዚአብሔርን ብላ ልቧ ውስጥ የነበረውን ይህን መሻት ስንቅ አድርጋ ቋጥራ ነበር የሄደችው። በመጨረሻም እግዚአብሔር ከመድኃኒታችን ከኢየሱስ ክርስቶስ ዘር እንድትቆጠር በዘር ግንድ ውስጥ እንድትቆጠር አድርጎ በታላቅ ክብር አክብሯታል። እና እግዚአብሔርን መሻት ይህንን ሁሉ ጸጋ ይህንን ሁሉ ክብር የሚያስገኝ ነው። ስለዚህ አንድ ሰው መጀመሪያ ወደ መንፈሳዊ ሕይወት መግባትን ሲያስብ፣ የክርስትናን ሕይወት ለመኖር ሲያስብ ይሄንን ህይወት የእውነት እንደሚሻው በልብ ውስጥ እግዚአብሔርን መሻት እንዳለ መጀመሪያ ራሱን ፈትሾ ራሱን ጠይቆ መሆን አለበት። ዋስራ